ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ዲጂታል መልቲ ሚዲያ ነው። ዲጂታል መልቲ ሚዲያ ወደ እናንተ ትምህርቶችን ማድረሱን ይቀጥላል። በዛሬው ቪዲዮ ለሰን ደግሞ ይዤላችሁ የቀረብኩት የ11ኛ ክፍል ዩኒት 1 አዲሱን ካሪኩለም ጂኦግራፊ ለሰን ይሆናል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ይህን ለሰን ማቅረብላችሁ እንግዲህ ዲጂታል መልቲ ሚዲያ ዩቲዩብ ቻናል ላይ ነው። እስከ መጨረሻው ድረስ አሁን በድጋሚ አብራችሁ እንድትቆዩ መልክቴ ነው ማለት ነው። ዛሬ የምናየው ሰርድ ፓርት ይሆናል ማለት ነው። ኢትስ ዲልስ አባውት ዘ ዲስትሪቢዩሽን ኦፍ ዘ ኮንቲኔንትስ ኤንድ ኦሽንስ ነው ይላል። እንግዲህ ክቡራትና ክቡራን የዚህ ቪዲዮ ተከታታዮች ባለፈው ሁለት ለሰኖች ሁለት ዋና ዋና ፖይንቶችን ማየታችን ይታወሳል ማለት ነው። የ11ኛ ክፍል ጂኦግራፊ ለሰን The first chapter deals about how the land form የሚል ለሰን ነበር። the continental እና plate tectonic theoryዎችን ማየታችን ይታወሳል ማለት ነው። ከዛ በመቀጠል geological history of earth ለማየት ሞክረናል ማለት ነው። ስለዚህ ስፔሻሊ አራቱን geological time ስኬሎች in detail ማየታችን ይታወሳል። ለማስታወስ ያህል ፕሪካምፕሪያን ኢራ፣ ፓላዚዮይክ ኢራ፣ ሜሶዞይክ እና ሴኖዞይክ ኢራዎች እነዚህ አራት ዋና ዋና ጂኦሎጂካል ታይም ስኬሎች ናቸው፣ መረሳት የለባቸውም። ስለዚህ በእያንዳንዱ ጂኦሎጂካል ታይም ስኬል የተለያዩ ጂኦሎጂካል እና ባዮሎጂካል ኢቨንቶች እንዳሉ ለማየት ሞክረናል ማለት ነው። እነሱ መረሳት የለባቸውም። ዛሬ ደግሞ ዲስትሪቢዩሽን ኦፍ ኮንቲኔንትስ ኤንድ ኦሽንስ ይላል ማለት ነው። በዛሬው ለሰን የምናየው የኮንቲኔንቶች ወይም የአህጉሮች እና የውቅያኖሶች ስርጭት ምን ይመስላል የሚል ይሆናል ማለት ነው። Okay, this topic of Unit 1 is about the relative size and distribution of the continental landmass and oceans based over a globe ይላል። ስለዚህ እዚህ ጋር የምናየው ምንድነው የአህጉሮችና የውቅያኖሶች ሳይዛቸውና ዲስትሪቢዩሽናቸውን ኦን ግሎብ ላይ ምን ይመስላል ማለት ነው። there are different ኦብጀክቲቮች አሉት ወይም የለሰኑ ዓላማዎች አሉ። እነዚህ ዓላማዎች ምንድናቸው? compare the size of landmass and oceanic bases ኦቨር ዘ ግሎብ ይላል። ስለዚህ ላንድ ማሶች ወይም እነዚህ ሃርደስት ፓርት ኦፍ ዘ ኤንቫይሮንመንት የምንላቸው ወይም የብሱ ወይም ደረቃማ የመሬት ክፍል ሳይዞቹን እያንዳንዳቸው ኮምፔር እናደርጋለን እና ወዳድራለን አንዱን ከአንዱ ማለት ነው። ኤንድ ኦሽኖችንም በተመሳሳይ በስፋታቸው እናወዳድራለን ማለት ነው። ሌላው ሁለተኛው ኦብጀክቲቭ ምንድነው? ሎኬት ዘ ከረንት ፖዚሽን ኦፍ ዘ ኮንቲኔንት ኤንድ ኦሽን ይላል። ስለዚህ አሁን ወቅታዊ ሎኬሽናቸው የት ይገኛሉ፣ ዳይሬክሽናቸውን እናያለን ማለት ነው። so there is a brainstorming question here. How do you explain the distribution of continents and oceans over the globe? እንዴት ነው ኤክስፕሌን የምታደርጉት ኮንቲኔንቶች እና ኦሽኖች ስርጭታቸው ምን ይመስላል? እንዴት ኤክስፕሌን ታደርጉታላችሁ ኦን ግሎብ ላይ ያሉት ማለት ነው። ስለዚህ ግሎብ ላይ እኛ ሎኬት ማድረግ እንችላለን ወይም ግሎብ ላይ ሎኬት ማድረግ እንችላለን። show the location of the world's continent and oceans using the sketch map ተጠቅመን ወይም ራፍ ማፕ ተጠቅመን ሎኬሽናቸውን ማሳየት እንችላለን ማለት ነው። ይሄ የራሱን የቻለ ቪዲዮ ሰራላችኋለሁ። እስከ መጨረሻው አብራችሁን እንድትቆዩ በድጋሚ ጋብዛለሁ ማለት ነው። ኦኬ the surface of the earth is ይላል። እንግዲህ እዚህ ጋር መሬት ላይ የመጣ ነው። the surface of the earth is estimated to 510 million 72,000 kilometers square። ስለዚህ እዚህ ጋር ምንድነው የሚለን የመሬት surface of earth እስከዚህ ድረስ እስከ 510 ሚሊዮን 72000 ኪሎ ሜትር ስኩዌር ኤስቲሜትድ ይደረጋል ነው ይገመታል ነው የሚለው። and the area of ocean is also ኦሽኖች ወይ ላንድ ሰርፌሶች ደግሞ 363 ሚሊዮን ኪሎ ሜትር ስኩዌር ስፋት አላቸው ብለው ስቴት አድርገዋል ጂኦሎጂስቶች ማለት ነው። all water or hydrosphere in the total covers more than 71% of the earth surface ይላል። ስለዚህ እዚህ ጋር ምንድነው ዋተር ሰርፌሱ 71%ን የዓለማችን ክፍል ይሸፍናል ማለት ነው። The largest of these are oceans which accounts for over 97% of water on the earth. Glacier and polar ice cap contain just greater than 2%. ስለዚህ በረዶና ሌሎች ነገሮች ምን ከቨር ያደርጋሉ? ስንት ከቨር ያደርጋሉ ነው የሚለን 2%። ሌሎች ኦሽኖች ደግሞ ወደ 97%ን ከቨር ያደርጋሉ። ዋተር in the form of solid ice ወይም ጠጣር ዋተሮች ብለን የምንጠራቸው እነዚህ በረዶማ አካባቢዎች only accounts 0.6% ይለናል። ስለዚህ ይሄ አካውንት የሚያደርገው 0.6% ነው ማለት ነው። እነዚህ ጠጣር ብለን ወይም በጣም በረዶ አይነት ቅርጽ ያላቸው ዋተር ሰርፌሶች ማለት ነው። and groundwater ደግሞ 33 times more plentiful than water found in lakes። ስለዚህ የግራውንድ ዋተር ነው water found in lakes
በሃይቆች እና በውቅያኖሶች በወንዞች ከምናገኛቸው የተሻለውን ከበር ያደርጋል ወይም ግራውንድ ዋተር የምንለው ማለት ነው። ስለዚህ ይሄን ያህል ከበር ያደርጋል ማለት ነው። The distribution of oceans based on and continents is unevenly arranged over the earth surface ነው የሚለው ያ። ስለዚህ earth surfaceም ሆነ water surfaceዎች አሬንጅመንታቸው uneven ነው፣ እኩል የሆነ ወይም ዩኒፎርም የሆነ ዲስትሪቢዩሽን የላቸውም። uneven የሆነ ዲስትሪቢዩሽን ነው ያላቸው ነው የሚለን ፒክቸር አለ። ወደ ፒክቸር ውስጥ ድረስ የምናየው ይሆናል ማለት ነው። ለምሳሌ in the north hemisphere the ratio of the land to ocean is about እዚህ ጋር በደንብ ተመለከቱ። in the northern hemisphere ወይም ሰሜኑ ንፍቀ ክበብ ሬሾውን ስናየው የላንድ ማስ እና የኦሽን ሬሾ ስናየው 1.5 ይሆናል ማለት but it is 1:4 in the southern hemisphere ወደ southern hemisphere ስንል ግን 1:4 ነው ሬሾ ማለት ነው። ስለዚህ northern hemisphere ላንድ ማሱ የተሻለ ነው የሚሆነው ማለት ነው። እዚህ ጋር አሁን የምናየው in the northern hemisphere ይላል። in the southern hemisphere 1:4 ሬሾ ነው ወይም ላንድ ማሱ ስናየው ከኦሽኑ 1 እጁን ነው የሚይዘው ማለት ነው። in the southern hemisphere ስናየው ግን 1:1.5 ነው የሚለው በጣም ኒረስት ነው። 1:1 ሊሆን ትንሽ ነው የቀረው ማለት ነው። ስለዚህ ኖርዘርን ሄሚስፌር ላይ ያለው ላንድ ማስ ከሳውዘርኑ ላንድ ማስ ምን ይሆናል ማለት ነው ይበልጣል ማለት ነው። ኦኬ እንቀጥል። For example, the climate tends to be more moderate in the southern hemisphere because of the ocean ability to release large amount of stored heat energy. ስለዚህ ሳውዘርን ሄሚስፌር ላይ ምን ይሆናል ክላይሜት ቴንድ ቱ ቢ ሞር ሞደሬት ነው ኢን ዘ ሳውዘርን ሄሚስፌር። ምክንያቱም ምንድነው ኦሽንስ አቢሊቲ የውቅያኖሶች ፓወር ማለት ነው አቢሊቲያቸው ዘይ ካን ስቶር ሞር ኢነርጂ ስቶር ማድረግ ስለሚችሉ ማለት ነው። ስለዚህ ክላይሜቱ ዛ ሞደሬት ይሆናል ማለት ነው። ሶ እዛ ላይ ያየናቸው ምንድናቸው በአጠቃላይ ሴ ኦሽን ፓርትስ ኦፍ ዘ እርዝ ሰርፌስ ዲስትሪቢዩሽናቸው ነው ማለት ነው። ኦኬ ዘ ኮንቲኔንትስ ዲስትሪቢዩሽን እንይ የኮንቲኔንቶቹ ወይም የአህጉሮቹ ዲስትሪቢዩሽን ምን እንደሚመስል እንይ። ኦኬ ሌትስ ጎ ቱ a continent is a huge area of land ስለዚህ ኮንቲኔንቶች ምንድናቸው ሂዩጅ ኤሪያ ኦፍ ላንድ ሰርፌሶች ናቸው ማለት ነው። ሂዩጅ ኤሪያ ኦፍ ላንድ ናቸው ማለት ነው። ኤሪያ ኦፍ ላንድ ናቸው ሰፓሬትድ ባይ ዋተር በዲ። ስለዚህ እነዚህ ሰፓሬትድ የሆኑት የተለያዩት በምንድነው በዋተር በበዲ ነው። በማዕከላቸው ውሃማ አካላቶች አሉ ማለት ነው። ዞስ አር 7 ናውን ኮንቲኔንትስ ምን አሉ 7 የሚታወቁ ወይም ዌል ናውን የሆኑ ኮንቲኔንቶች አሉ ወይም አህጉሮች አሉ ማለት ነው። ኦን ዘ እርዝ ቱዴይ ዛሬ ላይ ያሉት ማለት ዜር አር አፍሪካ፣ አንታርክቲካ፣ ኤዥያ፣ አውስትራሊያ፣ ኢሮፕ፣ ኖርዝ አሜሪካ፣ ሳውዝ አሜሪካ እነዚህ ምንድናቸው 7ቱ ኮንቲኔንቶች ናቸው ማለት ነው። ኦኬ ብሪፍ ዲስክሪፕሽን ካን ቢ ዘ ፎሎዊንግ ፊቸርስ ይላል። ስለዚህ ቀጣይ ብሪፍ ዲስክሪፕሽን አለ ማለት ነው። ኦኬ ሌትስ ካም ቱ አፍሪካ። ወደ አፍሪካ ስንመጣ አፍሪካ ኢዝ ዘ ሰከንድ ላርጀስት ኮንቲኔንት ይላል። አፍሪካ ምንድናት ዘ ሰከንድ ላርጀስት ኮንቲኔንት ናት ማለት ነው። ሶሪ አፍሪካ ኢዝ ዘ ሰከንድ ላርጀስት ኮንቲኔንት ናት ካሉት ኮንቲኔንቶች ወይም ከ7ቱ ኮንቲኔንቶች አፍሪካ ኢዝ ዘ ላርጀስት ማለት ነው። ኔክስት ዋት ኤዥያ፣ ከኤዥያ በመቀጠል ሁለተኛ በቆዳ ስፋቷ ሰፊ ኮንቲኔንት ወይም አህጉር ናት ማለት ነው። the equator divide Africa into two parts እዚህ ጋር አንድ ኮንሴፕት ልነግራችሁ እችላለሁ ማለት ነው። አፍሪካ is a unique continent አፍሪካ በጣም ዩኒክ ኮንቲኔንት ናት ማለት ነው። አፍሪካ በጣም ዩኒክ ኮንቲኔንት ናት። አፍሪካ ዩኒክ ኮንቲኔንት ናት። ዩኒክ የሚያደርጋት ምንድነው አንደኛ ኢኩዌተር ወይም 0 ዲግሪ ፕራይም ሜሪዲያን 0 ዲግሪ ብለን የምንጠራው ወይም ኢኩዌተር ብለን የምንጠራው በአፍሪካ ላይ ሪላቲቭሊ ኢኳል ፖዚሽን ይከፍላታል ማለት ነው። ይሄ 0 ዲግሪ ኢኩዌተር ብለን የምንጠራው ሌላው ፕራይም ሜሪዲያን ራሱ አፍሪካንም እንደዚህ ያቋርጣታል ማለት ነው። ስለዚህ አፍሪካ ዩኒክ የሚያደርጋት ነገሮች በሁለቱ ኢማጂነሪ ላይኖች ወይም ቤዝ ላይኖች ትቋረጣለች ማለት ነው። ፓርቲኩላሪ ደግሞ አራቱ ኢማጂነሪ ላይኖች በአፍሪካ ላይ ፓስ ያደርጋሉ ካፕሪኮርን እና ካንሰር ላይኖች ብለን የምንጠራቸው ማለት ነው። ስለዚህ እነዚህ በብዛት አፍሪካ ላይ የምናገኛቸው ላንድ ማሶች ናቸው ማለት ነው። አይ ሚን ኢማጂነሪ ላይኖች ናቸው። ሶ አፍሪካ ዩኒክ ናት። ስለዚህ ኢኩዌተር ወይም ይሄ ምድር ወገብ ብለን የምንጠራው አፍሪካን እኩል በሆነ ፖዚሽን ይከፍላታል። 37 ዲግሪ እና 34 ዲግሪ ነው ወደ ኖርዝ እና ወደ ሳውዝ ልዩነት ያለው ማለት ነው። ያ ማለት የ3 ዲግሪ ልዩነት ነው ያለው ማለት ነው። ስለዚህ በኪሎ ሜትር እንኳን ብናስበው 1 ዲግሪ 111 ኪሎ ሜትር ስለሆነ 333 ኪሎ ሜትር ልዩነት ነው የሚኖረው ከኢኩዌተር ወደ ኖርዝ እና ከኢኩዌተር ወደ ሳውዝ ማለት ነው። በት ይላል the largest part of the country is found in the northern equator ምንም እንኳን 37 ዲግሪ ወደ ኖርዘርን ስለሆነ ወደ
ኖርዘርን እዚህ ጋር ላርጀስት ኮንቲኔንት ኢዝ ፋውንድ ዘ ኖርዘርን ነው የሚለው። ስለዚህ 37 ዲግሪ ወደ ኖርዝ ስለሚሄድ ትንሽ የ3 ዲግሪ ልዩነት አለው ማለት ነው። and the only continent in the world crossed by the equator ስለዚህ ብቸኛ ኮንቲኔንት ናት በኢኩዌተር የምትቆረጥ ማለት ነው። ፕላስ ትሮፒክ ኦፍ ካንሰር እና ትሮፒክ ኦፍ ካፕሪኮርን በትሮፒክ ኦፍ ካፕሪኮርን እና በትሮፒክ ኦፍ ካንሰር የምትቆረጥ ብቸኛ ኮንቲኔንት ናት ማለት ነው። ሌላው the world largest desert is found in Africa አሁንም በዓለማችን ትልቁ ዴዘርት ሳሃራ የሚገኘው የት ነው? አፍሪካ ውስጥ ነው። and the world longest river Nile river or the most geopolitical river ተብሎ የሚጠራው ስቲል የሚገኘው የት ነው? አፍሪካ ውስጥ ነው ማለት ነው። the longest river or Nile or the most geopolitical river in Eastern Africa ተብሎ የሚጠራው ማለት ነው። ኦኬ ቀጥለናል። አንታርክቲካን እንይ። አንታርክቲካ is predominantly icy covered ስለዚህ አንታርክቲካ በአብዛኛው ከቨር የምትሆነው አይሲ ወይም በበረዶ ነው ማለት ነው። በበረዶ ነው and is located around the south pole of the equator ከኢኩዌተር ወደ ሳውዝ ፖል ትገኛለች ማለት ነው። the climate is very cold ክላይሜቱ እዚህ ጋር ምንድነው very cold ነው ማለት ነው። and no permanent human settlement in Antarctica ስለዚህ ቋሚ የሆነ የሂውማን ሴትልመንት ወይም የሰው ልጅ መኖሪያ እዛ ላይኖር ይችላል። ሰትልድ ላይ ያደረግ ይችላል። permanently አይሆንም ማለት ነው። ቴምፖራሪ ሊሆን ይችላል። ሲዝኖች በሚቀያየርበት ሰዓት ሊቀያየር የሚችል but many countries have ሪሰርች ስቴሽን ኢን አንታርክቲካ በጣም ብዙ አገሮች ለሪሰርች እዛ አካባቢ ሰትልድ ያደርጋሉ ማለት ነው። ኢት ኢዝ ዘ ሰርድ ስሞለስት ኮንቲኔንት ኢን ዘ እርዝ ስለዚህ አንታርክቲካ ምንድናት? ሶስተኛ ትንሽ አገር ወይም አህጉር ናት ማለት ነው። ወደ ኤዥያ እንምጣ። ኤዥያ ኢዝ ዘ ላርጀስት ነው። እዚህ ጋር እንግዲህ ስንመጣ ኤዥያ ኢዝ ዘ ላርጀስት ኮንቲኔንት ኢን ዘ ወርልድ ኤዥያ የምንለው አሁን ዘ ላርጀስት ኮንቲኔንት ነው ኢን ዘ ወርልድ በዓለማችን ትልቁ ኮንቲኔንት ነው። በቆዳ ስፋቱ በጣም ሰፊ የሚባለው ኮንቲኔንት ነው ማለት ነው። ኢት ሌይስ ኢን ዘ ኢስተርን ሄሚስፌር ከቨሪንግ 1/3 ኦፍ ዘ ቶታል ላንድ ኤሪያ ኦፍ ዘ እርዝ ስለዚህ ወደ የትንምገኝ ወደ ኢስተርን ሄሚስፌር እናገኘዋለን ማለት ነው። አብዛኛው ወደ ኢስተርን ሄሚስፌር ኖርዝ ኢስተርን ሄሚስፌር እናገኘዋለን። 3/4ኛውን የመሬት ክፍል ምን ያደርጋል? ከቨር ያደርጋል ማለት አይ ሚን 1/3ኛው ማለት ሶሪ 1/3ኛውን የመሬት ክፍል ከቨር ያደርጋል ማለት ኢትስ ክሮስድ ባይ ዘ ትሮፒክ ኦፍ ካንሰር ወይም 23.2 ዲግሪ በዚህ ላይ ያልፋል ማለት ነው። በማን በኤዥያ ላይ ያልፋል ማለት ሰፓሬትድ ባይ ዘ ኡራልስ ማውንቴን ፍሮም ዘ ኢሮፕ ከኢሮፕ በማን ነው ሰፓሬት የሚሆነው? በኡራልስ ማውንቴን ይሆናል ማለት ነው። ኢትስ ፓርት ኦፍ ዘ ሪጂያ ኤንድ ክሮስድ ባይ ዘ አርክቲክ ሰርክል ክሮስድ ይሆናል አዘ ኖርዘርን ማርጂን ማለት ነው። ኢት ኢዝ ባውንድድ ባይ ዋተር ቦዲ ስለዚህ በውሃማ አካላቶች ምን የሆነ ነው? ባውንድድ የሆነ ነው ወይም የተከበበ ነው። ስሪ ሳይድ ኦፍ ባይ ዘ ፓሲፊክ ኦሽን የኤዥያ 3 ዳይሬክሽኑ በፓሲፊክ ኦሽን ምን የሆነ ነው? የተከበበ ነው ማለት ነው። ኢን ዘ ኢስት ኤንድ ዘ ኖርዘርን ፓርት ኦፍ ዘ ኤዥያ ማለት ነው። ሶ ኤዥያ ሃቭ ሞር ዛን 48 ካንትሪ ኤንድ አኮሞዴትድ 2/3 ኦፍ ዘ ወርልድ ፖፑሌሽን ስለዚህ 48 ስቴቶች ወይም ሀገሮች ያሉት የዓለማችን 2/3ኛውን ወርልድ ፖፑሌሽን ከቨር ያደርጋል ማለት ነው። ኢት ሃዝ ሃይስት ማውንቴን አለ ሂማሊያ ማውንቴን እዛ ነው የምናገኘው። ዘ ዲፐስት ዲፕሬሽን ዴድ ሲ የምናገኘው የት ነው? እዛው ኤዥያ ውስጥ ነው ማለት ነው። ኤዥያ ውስጥ እናገኘዋለን ማለት ነው። ሌላው አውስትራሊያን ነይ ወይም ኦሽኒያ ብለን የምንጠራው ማለት ነው። አሁን አውስትራሊያ ኢዝ ዘ ስሞለስት ኮንቲኔንት ኢን ዘ ወርልድ አውስትራሊያ አሁን ምንድናት? ስሞለስት ናት። ዘ ስሞለስት ወይም ኦሽኒያ ብለን የምንጠራው ነው። ከረንትሊ ዘ ስሞለስት ኮንቲኔንት ኢን ዘ ወርልድ በዓለማችን ካሉ ከሰባቱ አህጉሮች አውስትራሊያ ትንሿ ናት ማለት ኢዝ ሰራውንድድ ባይ ዋተር በውሃ አካላቶች የተከበበች ናት ማለት ኦን ዘ ሳይድ ኦፍ ዘ ኦፍን ኮልድ ዘ አይስላንድ ኮንቲኔንት በዓለማችን አይስላንድ ኮንቲኔንት ብለን እንጠራታለን ኦር ኦሽኒያ ብለን እንጠራታለን። ኤንድ ሃዝ ላርጀስት ኤሪያ ኦፍ ኦሽን jurisdiction of the country of the ስለዚህ እቺኛው ሪጅን ምንድናት? በኮንቲኔንት በኦሽኖች የተከበበች አገር ናት። it is direct inhabited continent in the world with 70% of it either arid or semi arid climate condition ያለው the vast majority of this population is concentrated along the eastern and southeastern coasts ማለት ነው። አውስትራሊያ ኢንተርሊ ላይ in the northern the southern hemisphere የምናገኛት በአብዛኛው ወደ ሳውዘርን ሄሚስፌር ነው ማለት ነው። ወደ ኢሮፕ እንምጣ። ኢሮፕ ኢዝ ዘ ሰከንድ ስሞለስት ኮንቲኔንትስ ነው። ቅድም እንዳየነው አውስትራሊያ አንታርክቲካ የሶስተኛው ናት፣ ኦሽኒያ አንደኛው ናት። አሁን ደግሞ ሁለተኛውን አግኝተናል ኢሮፕ ነው ማለት ነው። ኢሮፕ ኢዝ ዘ ሰከንድ ምንድነው? ስሞለስት ሪጅን ነው ማለት ወይም ኮንቲኔንት ነው ማለት ነው። እዚህ ጋር ሪጅን ብዬ የምጠራው እንግዲህ ኮንቲኔንት ለማለት ስፈልግ ነው። ኤንድ ሆም ኦፍ ዘ ኢንዱስትሪያል ሪቮሉሽን አሁን ኢሮፕ የምንለው ኢዝ ዘ ሆም ኦፍ ዋት ኢንዱስትሪያል ሪቮሉሽን It has more than 44
ካንትሪ ኦር ስቴት ኢት ሌይስ ኢን ዘ ዌስት ኦፍ ዘ ኤዥያ ከኤዥያ ስናየው ወደ ዌስት እናገኘዋለን ኤንድ ኖርዝ ኦፍ አፍሪካ እናገኘዋለን። ኢሮፕ ኢዝ ክሮስድ ባይ ዘ አርክቲክ ሰርክል በአርክቲክ ሰርክል ክሮስድ ይሆናል ወይም ይቆረጣል ማለት ነው። ኢዝ ባውንድድ ባይ ዘ አትላንቲክ ኤንድ አርክቲክ ኦሽንስ ባይ ሜዲተራኒያን ሲ ኢን ዘ ሳውዝ ይለናል ማለት ነው። ስለዚህ ኢሮፕ ሁለተኛዋ ስሞለስት ሪጅን ነው። ሌላው ኖርዝ አሜሪካ እና ሳውዝ አሜሪካን በተከታታይ እናያለን። ኖርዝ አሜሪካ ኢዝ ሎኬትድ ኢን ዘ ዌስት ኦፍ ዘ አትላንቲክ ኦሽን ከአትላንቲክ ኦሽን ወደ ዌስት እናገኘዋለን ማለት ነው። ሊንክድ ቱ ሳውዝ አሜሪካ ባይ ዘ ናሮ ስለዚህ ከሳውዝ አሜሪካ በጠባቡ ቢሆን ምን ይሆናል ይገናኛል። የሚገናኙበት ቦታ እስቲሙስ ምን ብለን እንጠራታለን? ያችን እስቲሙ ፓናማ ብለን እንጠራታለን። ዘ ኢስቲም ኦፍ ፓናማ ላይ ሁለቱ ሳውዝ እና ኖርዝ አሜሪካ ይገናኛሉ። ኢት ኢዝ ዘ ሰርድ ላርጀስት ኮንቲኔንት ኦፍ ዘ ኤርዝ ስለዚህ ሶስተኛው ላርጀስት ካንትሪ ነው ማለት ነው። አንደኛው ኤዥያ ነው፣ ሁለተኛው አፍሪካ ነው፣ ሶስተኛው ማን ሆነ ማለት ነው? ኖርዝ አሜሪካ ሆነ ማለት ነው። ኢንላይን ኖርዝ ኦፍ ዘ ኢኩዌተር ከኖርዝ ኦፍ ዘ ኢኩዌተር እናገኘዋለን። ኢን ዘ ዌስተርን ሄሚስፌር የምናገኘው ነው። ሰራውንድ ባይ አትላንቲክ ፓሲፊክ ኤንድ አርክቲክ ኦሽንስ በሶስት ኦሽኖች የተከበበ ነው ማለት ነው። ዘ ሜን ካንትሪ ኦፍ ዞስ ኤሪያስ አር ዩናይትድ ስቴትስ ኦፍ አሜሪካ ካናዳ ኤንድ ሜክሲኮን እዛ ኖርዝ አሜሪካ እናገኛቸዋለን ማለት ነው። የመጨረሻው ሳውዝ አሜሪካ ነው ማለት ነው። ኦኬ ሳውዝ አሜሪካ ላይ ስንመጣ ሳውዝ አሜሪካ ኢዝ ሎኬትድ ኢን ዘ ዌስተርን ሄሚስፌር እንደ ኖርዝ አሜሪካ ዌስተርን ሄሚስፌር ነው የሚገኘው ወይም ከፕራይም ሜሪዲያ ዌስተርን ነው የምናገኘው ማለት ነው። ኢዝ ሳውዝ ኦፍ ዘ ኢኩዌተር ከኢኩዌተር ግን ወደ ሳውዝ እናገኘዋለን። ኢዝ ባውንድድ ባይ ዘ ኢስት ባይ አትላንቲክ ኦሽን በአትላንቲክ ኦሽን ኢን ዘ ሳውዝ ኤንድ ዘ ዌስት ባይ ዘ ፓሲፊክ ኦሽን በዌስት ማን ነው የሚያዋስነው? ፓሲፊክ ኦሽን ያዋስነዋል። በኢስት ደግሞ አትላንቲክ ኦሽን ያዋስነዋል ማለት ነው። ዘ ወርልድስ ላርጀስት ሪቨር እዛ እናገኘዋለን ማለት አማዞን ሪቨር ወይም ዘ ሞስት ኤክስቴንሲቭ ሎውላንድ ኤሪያ ብለን የምንጠራው ማለት ነው። ዘ ሞስት ባዮዳይቨርስ ሬን ፎረስትስ ቶለስት ሪጅን ውስጥ የምናገኘው እዛ ነው። ባይ ዘ ዌይ አማዞን ሪጅን ዘ ሞስት ኤክስቴንሲቭ ሎውላንድ ወይም ኢኳቶሪያል ሬን ፎረስት ሪጅን ብለን የምንጠራው እና በጣም በዋተርፎል ደግሞ አንግል ፉልስ የምንለው ደግሞ ወይም የአንግል ፊል የምንለው በጣም ከፍተኛ ፏፏቴ ተብሎ የሚታወቀው እዛው እናገኘዋለን ማለት ነው። ኦኬ ሶ ሌሎች ኤንደስ ማውንቴን አለ አር ፋውንድ ኢን ዘ ሳውዝ አሜሪካ ሳውዝ አሜሪካ ኢዝ ሃዝ ሞር ዛን 12 ካንትሪዝ ማለት ነው። ስለዚህ 12 ሀገሮች አሉት ማለት ነው። ኦኬ ጂኦግራፈርስ ሃቭ ዲቫይድድ ዘ ኔም ኢንተርኮኔክትድ ኦሽንስ ኦፍ ዘ ወርልድ ኢንቱ 5 ግሩፕ ስለዚህ እነዚህ ኢንተርኮኔክሽኖች ጂኦግራፈሮች በአምስት ዋና ዋና ኦሽኖች ከፍለዋቸዋል ማለት ነው። ዘ አርክቲክ ኦሽን አለ፣ አትላንቲክ ኦሽን አለ፣ ዘ ኢንዲያን ኦሽን አለ፣ ዘ ፓሲፊክ ኦሽን አለ ኤንድ ዘ ሳውዘር ኦሽኖች አሉ ማለት ነው። ስለዚህ እዚህ ጋር ማየት እንችላለን ማለት ነው። እንግዲህ እዚህ ጋር እንደምናየው ቅድም ያወራናቸው ፖይንቶች ዘ ላርጀስት ኮንቲኔንት እንግዲህ ማን ነው? ኤዥያ እዚህ ጋር አለ ማለት ነው። ኤዥያ እዚህ ጋር ነው ያለው ዘ ላርጀስት ኮንቲኔንት ብለን የምንጠራው። ሰከንድ ላርጀስት ኮንቲኔንት ደግሞ አፍሪካ እዚህ ጋር አለች። ኖርዝ አሜሪካ፣ ሳውዝ አሜሪካ አለ፣ ኢሮፕ ዜን መጨረሻ ላይ ኦሽኒያዎችን እዚህ ጋር ማየት እንችላለን ማለት ነው። ስለዚህ እዚህም አንታርክቲካ በበረዶ የተሸፈነው ኮንቲኔንት እዚህ ጋር አለ ማለት ነው። ስለዚህ እነዚህ ምንድናቸው? ኮንቲኔንቶች ናቸው ወይም ደረቃማው የመሬት ክፍሎች ናቸው ማለት ነው። ሌላው ደግሞ እዚህ ጋር የምናየው ወተር ሰርፌሶችን ስናይ ደግሞ እዚህ ጋር ኦሽኖች አሉ። እዚህ ጋር እነዚህ ኦሽኖች ናቸው ወይም ብሉ ከለር ያላቸው እነዚህ በሙሉ ኦሽኖች ናቸው ማለት ነው። ስለዚህ ላንድ ሰርፌሶች ከኦሽን ስናየው በጣም ያነሰ ምንድን ያላቸው ሳይዝ ናላቸው። ቅድም እንዳልነው ኖርዘርን ሄሚስፌሩ ከዚህ በላይ ያለው ማለት ነው። ኖርዘርን ሄሚስፌሩ ላንድ ሰርፌሱ ወይም እነዚህ አህጉሮቹ ከሳውዘርን ሄሚስፌሩ ይበልጣሉ። ቅድም እንዳየነው ምንድነው 1:1.5 ነው ሬሽዮ። ስለዚህ ኖርዘርን ላይ ያለው ኤዥያ የምናገኘው ኖርዘርን ሄሚስፌር ስለሆነ ላንድ ሰርፌሱ እዛ ይበዛል። ሳውዘርን ሄሚስፌሩ 1:4 ነው። ኦልሞስት ዋሽን ሰርፌሱ ይበልጣል ማለት ነው። ሶ እዚህ ጋር ላንድ ሰርፌሶቹ በጣም ሰፊ ስለሆኑ የቆዳ ስፋታቸውን በዛ ልክ ስለሆነ 1:1.5 ነው ሬሽዮ የሆነው ማለት ነው። ሶ ሪጅኖችን ስናይ አሁን ኤዥያ የምናገኘው የት ነው? ዘ ዌስት ኖርዝ ነው ወደ ኢስተርን ሄሚስፌር ነው። ኖርዝ እና ሳውዝ አሜሪካ ደግሞ ዌስተርን ሄሚስፌር እናገኛቸዋለን ማለት ነው። ሶ እነዚህ ምንድናቸው? ውሃማ አካላቶች ናቸው ማለት ነው። ሶ እነዚህን ኦሽኖች ዲስትሪቢዩሽናቸውን ደግሞ በቀጣይ ክላስ ይዤላችሁ እቀርባለሁ ማለት ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ተመኘን።